እንኳጀቢተው ፈለል ታሰራምስተ አመት ይጀምር ግተዲያርኩኝ ከዚያም ይጅስ ካውንድረስ እንደዚህ ኮፍቶችን በረታ ጠደያለው ቆፍራለው አርማለው አይደለው ፈጫለው ጋግራለው አበስላለው እንደዚህ እኛ ኖራለን ዶክተሞጣ ቢጀሰይ እንደዚህ እንደዚህ ሲሆን ሳይው እኛ ባለመመራችን ነው ወይንስ ምንድነው የኛ እንደዚህ ያለ ነገር ድል የማይደርሰን አላለው ካናን ወገምን ታውቅሽ አሚን ወደ ኋላ ታገኘዋለሽ ትብራ ስለጨግ እስከ ትሜ መታደል አሳየ ይባላል ያው አርሶ አደር ነኝ ያርሶ አደር ልጅ ነኝ እምገኘው በደጋዳሞት ወረዳ ጣሚ አባ ሄዳን ቀበሌ ጮቄ አካባቢ በሚባል አካባቢ ስር ነው ያለን ስለዚህ ምን ኖረውም በርሻ በመተዳደር ነው አባቶቻችን ሲነግሩንም እኛም ባይናችን ስናያቸው ወደ 40 የሚሆኑ ምንጮች አሉ ያባይ ዋና ገባሪ የሚባሉት ናቸው የኛ ይሆት በካባቶቻችን ቀየር የሚለው ቆርቆሮ ቤት ሰርተን በመኖራችን ብቻ ነው እንጂ እበት ማፈሱም አዛባ መድፋቱም እንጨት መቆረጡም ምንም ለየትም ያረገን ነገር የለም ያባቶቻችን እና የኛ ይሆት አንድ ነው ምንም ልዩነት የለውም ቆርቆሮ ቤትም ልንሰራበት ይቻል ተገደል ነው ምክንያት ምንድነው መሬቱ ተገግጦ ማብቀል ሲያቆም እንንከር ነው ፍላጣ ነው የኢትዮጵያ ነገር በኋላ የተቀምጦ ዝናብ እንደሚጠብቅ አርሳል ማለት እኛ እኮ ጫካ ነው ብለንም አልሰታል መጫካ እንደምንኖር ነው የምንታየኛ ያው መንግስት ያስተዳድርን እንገብር እንጋግር እንጂ እንግዳ ተቀባይ ነው እንጂ ፍቅር ይኖራል እንጂ ጫካ እንዳለ ነው የምታስበው ከፍተችበት ተፈጥፋለን በድርቁ ግዜ ጣይ በሆነበት ግዜ ያንን ተፈጥፈና በድርቁ ግዜ እንከመረዋለን ከዚያም በኋላ ቆጥና ደግርግና የምጣድ የድንች ይጓረን የንጥስ ይወጋን መቼም ጦም እንዳነደ እንደዚህ ይያርግን እንበለበታል እንደዚህ ይያን መቼም እንኖረዋለን በጣም ይጎዳል በጣም ነው የሚጎዳው እና ነደው ስለጣነውኛ ይሄንን ፈጠረን ምን አነድ ማፍሲያ ስለጣ እንጥስ በበዛበት ቀን ራሱ ጋት ያማል ልብ በሽታ ያማል ብዙ ችግር ይደርስብን እንጥስ ይበዛበት በጣም እየተበደልን ያለን እየታመምን በእኛ ጊዜ በአሁኑ ጊዜ እንጂ አሁን ጤነኛ ሰው ምንም የለ ሁሉ በሽተኛ ነው እየታመምን ያለ ስራ ስለሚበዛብን ጥስ ስለሚጤስብን ነው ወላጅ ትምህርት ቤት ያላከኝ ስራ ጫና ስላለ ኩበት እንድጠፈጥ ማገዱ እንድሰበስ ያንን የሚሰበስበው ስለሌለ እኔ ሳልማር ቀርቻለሁ ምራት ቢኖር ግን እኔ የምማር ነበር እንደዚህው ዛሬውንም ቢሆን እንድከርሰስ ልጅ በጭቃና ባፈር በጋጥ ማጥዳት እንደዚህ ይሆንኩኝ እንዳልሆነ ይሆንኩኝ የተማሮችን ሳያቸው ደግሞ በጣም እየተሰማኝ ነው አሁን ያንን ባጆት አቋጋ ልጆችን እኔ እየተሰቃየው ያለ ማገዱ እየሰበሰብኩኝ ኩበት እየጠፈጠፍኩኝ እያስተማርኩ ነው ያሉ ልጆችን እኔ በተጎዳውበት ደግሞ እነሱ አይጎዱም ብቻ ያው ታች ክላስ አለው አላነብም ነበር ምክንያቱም አንደኛ ቀን ከነሱ ጋር አብሬ ደሞ ለው ስራ
ማታ ላይ ደግሞ ይደክመኛል አንደኛ ይደክመኛል ሁለተኛ መብራት የለም አውያድሬ በበነጋው ደብተሪን ይዤ ሄዳለሁ እመለሳለሁ ወደ ስራ ገባለሁ እና እንደዛ ይሆንኩኝ 10ኛ ክፍል ደረስኩኝ 10ኛ ክፍል ደርስ ውጤት አልመጣልኝም ተፈትኜ ውጤት አልመጣልኝም ያው አንድ አመት ተቀመጥኩኝ ደግሜ ተፈልፈተን አሁን ማልመጣ ደግሜ ሄድኩኝ ኮሌጅ ሄድኩኝ ክሮፕ ፕሮዳክሽን ዲፓርትመንት ገባሁ አሁን 3ኛ አመት ተማሪ ነኝ ስሚያ እና አዲስ ጥላውን ባላለሁ የስምንትን ካርድ ይያለው በቀደም ነው እስከ 8 ተምር ያለው ከዚያን ወዲህ ያው ቤተሰብ የሚያግዘ ቤተሰብ አጥቼ ወደ ትዳር መስርቻለሁ ወደ ትዳር መስርቼም ያው ሁለት ልጅ ወልጃለሁ ሴትና ወንድ ያው እድሜ 30 ነው ግን እንዲ ባልቴት የመሰልኩኝ ጽሱ ስለሚፈጀኝ እንደገና አዚያ እንጀራ ስቀባ ስለሚለበልበኝ ይሄ ኩበቱ ምኑ ስለሚፈጀኝ ነው ፊቴው ላበርዶ ይወደኩኝ ታሪጅነት የስተወቀት ያሁን የሳበስል በኩበት በእንጨት ነው ማበስል ሁሌ ተለምዶ ነው ይባላል ምንም አለመድ ነው ሁሌም ልቅሶ ነው ባነደርን ቁጥር ሲጠፋ ብቻ እንጂ ስናነድ ስናበስል ሁሌ ልቅሶ ሁሌ ሳል ሁሌ የሳምባ እንትን ይሆናል ጉሮሯችን ይደርቃል ይሄን ችግር ያደርስብናል ቀደም ያው ቀም ስራው ስለሚበዛብን ምን ፈጭም ለሊት ነበር ለሊት ተነስቼ ወቅጥና ወቅጫ ስጨርስ ያው ፈጫለሁ ፈጭቼ ጨርሼ ይጠባል ከጠባ በኋላ ደግሞ ወደ ቁርስ ይሄዳለሁ ወደ እንጨለቀም ይሄዳለሁ ወደ በታፈስ ይሄዳለሁ እና ድሮ ምን ፈጭ ለሊት ነበር ያው ቀን ሌላው ስራ ስለሚይዘን ለሊት ነበር ምን ፈጭ ሰራው በናፍጣ ነው ቢያንስ በቀን ከ30 ሊትር በላይ ይፈጃል ይሄ ደግሞ 30 ሊትር በገንዘብ ሲተመን ደግሞ ከ27 ድረስ የደረሰበት ጊዜ ነበረው 1 ሊትር ማለት ነው ታዚህ ቀደም ያው በእናቶቻችን እና በአያቶቻችን ጊዜ በርግጥ ስቃይ ነበር በድንጋይ ወፍጮ ነበር በዚያ ነበር ይጠቀሙ የነበረ እና በጣም ሲሰቃዩ ነበር ከዚያ ደግሞ በአንዳንድ ሀብታሞች ያመጡ ያው በወዱ ዋጋ ቢሆንም በራሳቸው ተሸክመው በጀርባቸው አዝለው ለዚያውም ደግሞ ወረፋ ሳይገኙ የሚያድርበትም ቀን ነበር ዛሬ አስፈጭተው ዛሬ መጋገር የሚፈልጉትን ወይም ነገ ይጋግሩት የነበረው ሳምንት ይቀመጥባቸው ነበር ጥሬ ቆርጥመው ያድራሉ ማለት ነው በዚያ ችግር በናፍጣ በሚሰራው ውስጥ እንኳን በዚህ በርግጥ እስከ 150 ኪሎ ሜትር ድረስ ይመጣሉ የገንዘብ ቅናሽ ስላለው ይሄ ማለት ነው ያንዳንድ ሀብታሞች ውስጥ ግን እስከ ብር 50 እስከ 2 ብር 1 ኪሎ ይፈጫሉ እዚህ ቦታ ላይ ግን በ50 ሳንቲም ነው ይፈጫው ለዚያውም ህብረተሰቡ ግን በውድ ዋጋ ነው የሚለው ለዚያውም ለናፍጣም አይችልም ይሄ እንኳን ለእንትን ይቀር ለናፍጣ ራሱ አይችልም እና ስለዚህ ህብረተሰቡ በጣም ውድ ነው የሚሉን በዚህ ያው ኤሌክትሪክ ቢኖር ኖሮ በየሁሉም ቦታ በየአካባቢው ኤሌክትሪክ ወፍጮ ይኖር ነበር ወጪም በጣም ቀላል ይሆንልን ነበር ብለን ነው እናስበው ሁላችንም ባለ ፍጨቱ ረኛ
ስሜ ከበር መታደል ባላለው የምማረው ጣመቀበሌ ሁለተኛ ደረጃ ትምህርት ቤት 9ኛ ክፍል ነው። እኔ የመሆንም ፈልገው የጤና ባለሙያ ነው መሆንም ፈልገው ያው ይሄንም የፈለኩበት ምክንያት እናት አባቶቻችን በኩበት በጢስ በኩራዝ በጋዝ እንትን ይያሉ ይሄ የጤና አክላ አግንቷቸዋል። ስለዚህ ይሄን ለማቅረፍ የጤና ባለሙያ ለመሆን ያው ለወደፊት እቅዷል። ትምርት ውጤት ላይ በጣም ተጓጆች ነን። ቀንም አንበባን ይችላል እንደዚህ በስራዎች ከፍቶችን በማቆም በማገድ በማረስ በመቆፈር ነው ምንውለው ቀንይተም። ስለዚህ ማታ ደግሞ እንዳናነብ እምንበላው ራታችን እምንበላው በኩራዝ ነው በተከበላን በኋላም በዚያ እንዳናነብ አቋርጦ ሊጠፋ ይችላል ደግሞ ይሃኛው በገንዘብ ስለሚገዛ ያልቃል እየተባል ሳናነብ ዝም ብለን ተኝተናራለን ማለት ነው። በናፍቆት ያየው አባይ ኮበለል ጓደኛውን ትቶ ሩቅ ሄደ። በስስት ያየው አባይ ኮበለል ጓደኛውን ትቶ ሩቅ ሩቅ ሄደ። ዛፎችን ምን ቆርጣቸው ያያወቅን ነው መሬታችን እንደሚጎዳ እናውቃለን። ባፈር በውሃ እንደሚወሰድ አፈራችን እናውቃለን። የተለያየ ያየር ንብረት እንዳይዛባ ብዙ ነገሮችን ጠቃሚ ነው። ግን የተለያየ አጋዥ መጻፎችን ለመግዛት ደሞ ዩኒፎርሞችን ለመግዛት ገቢ ስለሌለ ከሰሉን ያከሰልን እየሸጥ እንተዳደራለን። በኮሮና ምክንያት አሁን የከተማ ልጆች በፕላዝማ በቴሌቪዥን በኢንተርኔት እየተማሩ ነው። እኛ ግን ዝም ብለን እዚህ ስራችንን ከመስራት ይልቅ ሌላ የሰራነው ነገር የለንም። ዝም ብለን ቁጭ ብለን ያለነው አሁን መብራት ቢኖር እንደ ከተመኞች መማር እንችል ነበር። ባለመኑ ምክንያት ተጎጆሽ ነን እኛ ማለት ዩኒቨርሲቲ ተምረው መጣው ስራጡ ነው እዚህ ተቀምጠው የተለያየ ሱሶች ተጋላጭ ነው ሰካራም እናም በመሆን በመደባደብ ነው ያሉ በአካባቢያችን። ይሄንን በማያተኛ ደግሞ ያው ትምርት ለምን ይጣቀማል ይያል በቃ ተስፋ በመቆረጥ ላይ ነው ያለነው። ያ ባይን ልጅዋተማው ያ ባይን ልጅዋተማው ኦ ባሰው የሚቆጨኝ የኛዋን ዘዶ ለሌላ ሀገር ተቃሚ ሲሆን አገራችን ላይ ማልመት እየቻል በኤሌክትሪክ የተነሳ ሁለቱም ሀጁን ውሃውም ሀጁን እኛም ሀጁን። ስለዚህ ኤሌክትሪኩ ነው ቢመጣልን እኛም ማነድም ውሃችንን ገድበን አፈራችንንም ለማስቀረት ደናችንንም ማስከብረን መኖር እንችል ነበር። አባይ ቢገደብማ ትልቁ አላማችንና ስራችንኛ ምናስበው አዛባ ወይም ኮምፖስት እተጋናችን ላይ ለማፈር እንዲተካ ያደርጋል። ወደ ምድጃ ወደ እንጨት ማብሰል ምንተካውን ነገር ወደ ተጋናችን ብናረግ ውጤታማ እንሆናለን። አባይ መገደብ ህይወታችን ነው አላማችን። ወይ አባይ ንጉሱ አንተን በስራ አድርገው በላይ ገሰገሱ የሚባል ተረት አለ። ውሃ ላይ ተቀምጠን እንደገና ዝናብ ይወርድልና ብሎ ማሰብ ነው። መብራት እናገኝ ጫት ለቀመው ይቀርልኛል እሳት መለብለው ይቀርልኛል ጢስ ሞጋት ይቀርልኛል የልጆችም ጤንነታቸው እንዲጠበቅ በአለም እንድንኖር ነው መፈልገው። ያው እኔ ከዚህ መከራና ከዚህ ችግር ቢያላቅቀኝ ተስፋ አገኛለሁ የምለው አባይ ግድብ ሲሳካልኝ ሲገደብ ነው። ይህን ዳርሶ አደርነት እኔ እስከ መጨረሻ ድረስ እውነቴን ነው የምነግራቸው። ከቤቴ ከእኔ ኑሮ ለአባይ አስባለሁ። አባይ ተገድቦ ያየሁ እንደው ድንገት አምሬ ሰምሬ እኖራለሁ ከቤት so not a-
ቆምለት ተክላ ከቦት ኖሯል ከበረሃው መንደር የአባይን ልጅ ውሃ ጠማሁ የአባይን ልጅ ውሃ ጠማሁ ውሃ